አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የመካቱብ ተከታታዮች እንዴት ናቸው ሰላም ናቸው። በያላችሁበት አላህ ሰላማችሁን ያብዛው ወገኖች ዛሬ እንሻ አላሁ ተላ ይዤላችሁ የቀረብኩት በአሁኑ ጊዜ ብዙ ሰዎች እያጠቃ ያለው ማለትም የመገጣጠሚያ በሽታ እድሜ ሳይለይ ማለት ነው ከዚህ በፊትም አንድ ቪዲዮ ለቅቄ ነበረ ያንን ነገር ብዙዎቻችን አላገኘነውም ብዙዎቻችን ልናገኘው አልቻንም ስላላችሁኝ ከዛ ውስጥ አንዷም እኔ ነኝ ስለዚህ ዛሬ ደግሞ ይሄንን ይዥላችሁ ቀርብ ያለው ይሄንን በእርግጥ ይዥ ስቀርብ ከዶክተሮች ወይም ከባለ እውቀት ካላቸው ሰዎች ሳይሆን ብዙ ሰዎች ተጠቅመውበት ምስክርነታቸውን ያስቀመጡበት እና ውጤታማ የሆኑበት እናት ሰዎች ደግሞ እንዲጠቀሙበት የሚያንሸራሽሩት የሆነ ነገር ነው እና እንሻላ እናንተም እንድትጠቀሙበት እናንተ ባትጠቀሙበት በዙሪያችሁ ያሉ ሰዎች ያስፈልጋቸዋል እና እነሱ እንዲጠቀሙበት አድርጉ ይህንን ደግሞ ለመስራት ወይም ለማግኘት ብዙም ወጪ ማያስፈልገን ብዙም ችግር የሌለበት በአካባቢያችን ወይም በቤታችን ውስጥ ባሉ ነገሮች ቀላል በሆኑ ነገሮች ናቸው እና እንግዲህ አላህ ሰበብ ያደርግልን እነሱን እንድትጠቀሙ ወይም ሰዎች እንዲጠቀሙበት እንድታደርጉ እንሻላህ ይሄንን መልእክት አስተላልፋለሁ እንግዲህ ለዚህ ነገር ከሚያስፈልገን ነገር አንዱ እርድ ነው ማለት ነው ወገኖቼ እርድ በጣም ለብዙ ነገር ያስፈልጋል እንሻ ቪዲዮ እንትን ከላለብኝ ወደኋላ አገልጻለሁ እርድን አረቦች ተንቀሳቃሹ ፋርማሲ ወይም ተንቀሳቃሹ ሰይደልያ ይሉታል ማለት ነው ከዛም ሌላ የሚያስፈልገን የወራ ዘይት ወይም ዘይት ዘይቱን የምንለው እኔ ያለኝ ኦርጋኒኩ ነው ለእናንተ የግድ ይሄ መኖር አለበት ሳይሆን ግን አስሊ ወይም ኦሪጂናሉ መሆን አለበት ያልተቀላቀለ በብዙ ነገር እንትን ያላለ መሆን አለበት ዘይት ዘይቱን ወይም የወይራ ዘይት ራሱ በጣም ለፊት ብንጠቀመው ለሰውነታችን ብንጠቀመው በሚበላ ነገር ብንጠቀመው በብዛት ብንጠጣው በጣም ብዙ ጥቅም እንዳለው ይህንንም ባለሙያዎች አስምረውበት ይናገራሉ ግን ለመብላትም ሆነ ለመጠጣት የሚያስፈልገን ወይራ ዘይት ወይም ዘይት ዘይቱን የትኛው ነው ኦሎቬራ ዘይት የትኛው ነው የሚለው ማወቅ ያስፈልጋል በእርግጥ እንግዲህ አንድ ማንኪያ እንትን ኩርኩም ማለትም እርድ ያስፈልገናል አንድ ማንኪያ እርድ እኔ አሁን በአንድ ማንኪያ ነው እየሰራው እማሳያችሁ እናንተ ግን ይሄንን ነገር ሰርታችሁ ለአንድ ለአስራ አምስት ቀን ፍሪጅ አስቀምጣችሁ መጠቀም ትችላላችሁ ጨምር አድርጋችሁ መስራት ትችላላችሁ ማለት ነው እርድ ብዙ ጥቅም አለው ወገኖቼ እኛ በሀገራችን ብዙ ጊዜ የምንጠቀመው ለአይነት ለከለር ነው እንጂ የምንጠቀመው ከጥቅሙ ጋር አይደለም ምንበላው ወይ የምንጠቀመው ማለት ነው እና አንድ ማንኪያ ደግሞ ጨው አንድ ማንኪያ ሁሉንም በትልቁ ሾርባ ማንኪያ ነው አንድ የሾርባ ማንኪያ ጨው አንድ የሾርባ ማንኪያ እርድ ሌላ ደግሞ አንድ እንደዛውም ደግሞ የሾርባ ማንኪያ ደግሞ ሱካር ጨው ቢሆን ቢሆን አረብ ሀገር ያላችሁ የባህር ጨው ይባላል የባህር ጨው ብላችሁ ታእንትን ብታገኙ ማግኘት ትችላላችሁ አጣር ቤት የባህር ጨው ካላገኛችሁ ደግሞ ከደቃቁ ጨው የአንኳሩ ጨው ነው የሚመረጠው አንኳሩ ጨው የሰው አይን ላለበት ሰው ራሱ በጣም መድኃኒት ነው ሌላው እንግዲህ ያው እንደሚታዩት አንድ ማንኪያ ጨው አንድ ማንኪያ ስኳር አንድ ማንኪያ እርድ አድርገናል እሱን ደግሞ የምናዋሄደው ያኔ በውሃ ወይም በሌላ ነገር አይደለም በዌራ ዘይት ነው ማለት ነው የዌራ ዘይቱን እንደዚህ ያው እንደሚታዩት እየጨመርን በሱ ማማሰል ማለት ነው እሱ እንዲህ ብላላ ሱካሩም ናጨው ደቃቅ ቢሆንም በደንብ መዋሀድ እና በደንብ መማሰል አለበት እንግዲህ ያው እንደዚህ እየጨመርን ዘይቱ እንዳይበዛብን እያማሰልን እያየን ካነሰን እንጨምራለን ማለት ነው እንግዲህ እኔ አንዴ ላማስለው ያው እንደሚታዩት እንደዚህ አማስዬው ያያችሁት ነው ግን ያው ዘይቱን ማን ነው ሱካሩና ጨው በደንብ መብላላት አለበት እናንተ ዘይት ትንሽ እየጨመራችሁ በደንብ አማስሉት እየጨመራችሁ እየጨመራችሁ ትንሽ ትንሽ ዘይት እየጨመራችሁ ስኳሩና ጫው እንዲህ ብላላ ማለት ነው እንግዲህ እንደዚህ አድርገን አማስለናል ቅድም እንደነገርኳችሁ ወደ ኋላ ለመለስና እርድ እኛ ለአይነት ብቻ ነው የምንጠቀመው አልጫ አይነት ካስፈለገን። ጥቅሙ ለጥቅም አይደለም ምን ስለዚህ ሰዎች በመጠጥ ነገር አድርገው ይጠጣሉ በሚበላ ነገር እንትንላሉ በታብሌት መልኩ ይወስድ በጣም ብዙ ጥቅም አለው በጣም ብዙ ጥቅም አለው ለኮስሞቲክስ ብንሄድ ለሁሉ ነገር በጣም ብዙ ጥቅም አለው በመብላት ላይ አብዝታችሁ ብትበሉ ጥሩ ነው ብዬ እላለው ከዛ በኋላ እንዴት ነው የምንጠቀመው አሁን ወደዚህ ስንመለስ ያንን የሚያመንን ቦታ ጉልበታችን ሊሆን ይችላል ጨርቅ እንደዚህ እናዘጋጃለን ጨርቁ የግድ ነጭ መሆን የለበትም እኔ አሁን ሶፍት ነው የማሳያችሁ እርጥቡን ሶፍት ነው የግድ ሶፍት መሆን አለበት የግድ ነጭ ጨርቅ መሆን አለበት አይደለም ግን ጨርቁ የግድ መሆን አለበት ግን ኮተን መሆን አለበት ያንን ኮተን የሆነውን ጨርቅ እናዘጋጅና ውሃ ሙቅ ውሃ እናዘጋጃለን በንጹህ እቃ የፈላ አናፈላው ምቅርታ በንጹህ ውሃ እቃ ውሃውን ሞቅ እናደርገዋለን ከዛ በኋላ እዛ ውስጥ ኮተኑን ጨርቅ እየነከርን ጨመቅ እናደርግና እየነከርን ያንን የሚያመንን ቦታ ልክ እንደዚህ ጨርቁን እናደርግበታለን አድርገንበት ለአንድ ለሶስት ደቂቃ የሚያህል እንተዋለን ከቀሰቀሰ ጨርቁ እንደገና በሙቁ ውሃ እየነከርን ያንን የሚያመንን ቦታ ለምሳሌ ጉልበታችን ቢሆን ወገባችን ቢሆን ማንኛውንም የሚያመንን ቦታ እንደዚህ እያደረግን ለምን መድኃኒቱን ስንጠቀም ስንቀባ ያዘጋጀ ነውን የደም ስራችንን የደም ስራችን ዝውውሩን እንዲያፋጥንልን ነው ስራውን አፋጥነው እንትን እንዲልልን ነው በሙቁ ውሃ የምናደርገው ከዛ በኋላ ጨርቁን እናነሳና ልክ እንደዚህ የሚያመንን ቦታ በቀስታ እያሽን እንቀበዋለን መቀባት ብቻ ሳይሆን እናሸዋለን በቀስታ ጉልበት ከሆነ ግን ያው እንደማይታ ላችም እናቃለን የምናሸው ለምንድን ነው እንደነገርኳችሁ ሙቅ ውሃም የተጠቀም ነው በጨርቅ የደም ስራችንን እንትን እንዲን ነው ስራውን እንዲያፋጥን ነው አሁን ይሄን ከተቀባን በኋላ ደግሞ እንደገና ልክ እንደመጀመሪያው ጨርቁን ሙቁ ሀ ውስጥ አድርገን በዚህ የተቀባነውን ቦታ እንሸፍነውና በጨርቅ ላይ በላይ ላይ በላይ አድርገን እንጠቀልለዋለን ከዛ በኋላ ይሄንን ካደረግነው በኋላ ከግማሽ ሰዓት ያነሰ መሆን የለበትም ቢያንስ ግማሽ ሰዓት መቆየት አለበት ሰውነታችን ላይ እንደዚህ ከተጠቀለልነው በኋላ ማታ ከሆነ ብናድርበት ችግር የለም ይሄንን በቀን 3 ጊዜ ይቀርታ ጠዋት እና ማታ በቀን ሶስት ጊዜ አድርገን እንሻአላ ውጤታማ እንደምትሆንበት እንግዲህ ሞክሩት እንግዲህ መድኒት ሰበብ ነው መድኒቱን አላሀ ነው የሚያመጣው በሽታውን የሚያመጣው አላሀ ነው መድኒቱን የሚያደርገው እሱ ነው ስለዚህ ለሰበብ ያህል ተጠቀሙበትና እዩት ወገኖቼ ለዛሬው ይዥላችሁ የቀረብኩት ይህንን ይመስላል በሚቀጥለው ቪዲዮ አንድ እህታችን ኮሜንት ላይ ስለ በሽታ መድሃኒት ጠይቃኛለች ና እሱን ከዶክተሮች ሰርች እያደረግኩ ነው ያገኘሁትን እንሻአላ ይዤ ቀርባለው ቪዲዮ ካጀባችሁ ላይክ አድርጉት ለእኛም ማበረታተት ሆን ይሆንልናል ማለት ነው ወሰላሙ አለይኩም ወረሕመቱላሂ ወበረካትሁ